EthioInfo ከተባለ ቲዩብ ጋር ታዬ ቦጋለ አረጋ ኢልመደሶዳ ዘነግሊ ቦርና ቦርና ወግጂ በማህበራዊ ኢኮኖሚያዊ ፖለቲካዊና ባህላዊ ዳራዎች ዙሪያ የሚተነተን ልዩ የታሪክ ዘገባ ነው። ኢትዮጵያ ሀገራችን ለዘመናት ከውላጅ ወደ ፍናጅ ከፍናጅ ወደ ቅናጅ ከቅናጅ ወደ አመለጥ አሰለጥ ማንቤቴ ደረባቤቴ ዱርቤቴ ሸማት ምንዝላት እንዝላት እንጅላት ከማንት ከምቀማያት ከድማያት አያት አባት ልጅ ያለ ከሽበት ወደ ቁጠት ሲወርድ ሲወራረድ ሰልፍ ሲተላለፍ ያለ የባለረጅም ታሪክ ሀገር ናት። በዚች ሀገር ውስጥ የተለያዩ ማህበረሰቦች የሚኖራቸው ነው ያህል መገርሳ ወይሳ ዲሳሳ ገብዲሳ ጫልጭሳ ቀበኒሳ ሶሬሳ አራርሳ ሚልኬሳ እና ደሬሳ ክሮስ ሀጎስ ትራስ ሀዳስ ስላስ መለስ ገብረ ሊባኖስ እና ገብረ ታቴዎስ ዳምጤ ነውጤ አዝብጤ እርግጤ ደፍጥጤ ሸንቁጤ እና ላጤ ጠንክር ዘብር ደንድር ወጥር ሽኩር መንሱር ቦንገር እና መንክር ሳይሉ አባቶቻችን ዳዋጥ ሰው ጤዛል ሰው ድንጋይ ተንተርሰው ከአንድ ማዕድ ኮዳ ጽዋዋ ተቀምሰው ጥርኝ ቆሎ ተጎራርሰው አጥንታቸው በአራቱ ማዕዘናት ተከስክሶ በሚገርም ጽናት ያቆዩት እጅግ በጣም ታላቅ የአፍሪካውያን ኩራት የሆነች ሀገር ናት። ይሁንና የሀገራችን ታሪክ እጅግ በጣም ድንቅና የመጠቀ ከመሆኑ በተቃራኒ እጅግ በጣም በርካታ የታሪክ ትርክቶች ተዛብተው በመነገራቸው የተነሳ በሀገራችን ታሪክ ውስጥ ትውልዱ እንዳይኮራ የራሱ የሆነ አሉታዊ ሚና ተጫውቷል። ስለዚህ ይህን አሉታዊ ሚና በበጎ ሚና ለመቀየርና ከታሪክ ትምህርት ዓላማ ጋር ለመሄድ ከማህበራዊ ኢኮኖሚያዊና ፖለቲካዊ ዳራዎች እንዲሁም አውዶች ጋር በማስተንተን ይህ ዝግጅት የሚቀርብላችሁ ይሆናል። ዝግጅቱ በሳምንት አንድ ጊዜ የሚቀርብ ነው። ይህ ፕሮግራም የመጀመሪያው ነው። እንግዲህ በዚህ ፕሮግራም ውስጥ ከማያቸው የመጀመሪያ ነገሮች አንዱ መጀመሪያ የሚያከራክረው የኢትዮጵያ ታሪክ የምን ያህል ዘመን ታሪክ ነው የሚለው ነው። በዚህ ላይ አራት አይነት የታሪክ ጻፊዎች አሉ። የመጀመሪያዎቹ የኢትዮጵያ ታሪክ ጻፊዎች የገድል ጻፊዎችና ጻፍተ ትዛዛት ወይም በእንግሊዝኛው ክሮኒክለርስ የምንላቸው ሲሆኑ እነዚህ የነገስታቱን የለት ከለት ገቢር ወይም አውድ እየተከታተሉ የሚጽፉ ናቸው። እነዚህ ታሪክ ጻፊዎች የጻፏቸው የታሪክ መነሻዎች ለኢትዮጵያ ታሪክ አስኳል ወይም እንብርት ሆነው የሚያገለግሉን ቢሆንም በአብዛኛው በግነት ላይ የተመሰረቱ ስለሆኑ በተገቢው መንገድ ታሪክን ከነሱ ብቻ እንጨብጣለን ብሎ ማሰብ አስቸጋሪ ነው የሚሆነው። ሁለተኛው ከ1960ዎቹ ጀምሮ እጅግ በጣም እየገነነ የመጣውና ሌሎችም ትርክቶች መቅበር ከፋቸው ነው የማርክሲያዊ ሌኒናዊ ታሪካዊ ትንተና ነው። አዲስ ህይወት ከሚባለው ጀምሮ የተተነተኑትን አጠቃላይ መጻፍት ስንመለከታቸው የሰው ልጅ ታሪክ የመደብ ትግል ታሪክ አድርጎ ይገምታል። በጨቋኞችና በተጨቋኞች በበዝባዦችና በተበዝባዦች ማዕከል ያድላ አድርጎ ስለሚገምት ጨቋኝ ወይም በዝባዥ የሚላቸው የህብረተሰብ ክፍሎች በጣም በሚገርምና በሚደንቅ ሁኔታ ታሪካቸውን በማጣጣል ሰይጣናዊ አድርጎ በመሳል ትውልዱን የሚያበላሽበት አግባብ የሚከተልበት ሁኔታ አለ። ስለዚህ ይህም የማርክሲያዊነት ትንታኔ የኢትዮጵያን ታሪክ በተገቢው አይን እንዳናይ የጋረደን በመሆኑ የተነሳ ምንም እንኳን በተመሳሳይ ከገድሎች ጋር ወይም ከጻፍተ ትዛዛት ጽሑፍ ጋር የሚታይና ታሪካዊ ጠቀሜታና ፋይዳ ያለው ቢሆንም ከታሪክ መነጽራት አንጻር ሲታይ ግን በርካታ ጎድሎች አሉት። ሶስተኞቹ የታሪክ ጻፊዎች የመንግስት ቢያለው ከዛ ውጪ ማርክስ ሌኒኒስት ቢያለው ሶስተኞቹ ከዘውግ ተነስተው ታሪክን የሚጽፉ ናቸው። በዋነኛነት ሶስት ዋና ዋና ዋልታዎች አሉ። ምንም እንኳን በታሪክ ውስጥ ያሉት ወይም ደግሞ በአፈጣጠር ያሉት ሁለት ዋልታዎች ቢሆኑም እነዚህ ግን የተራራቁ ሶስት ጻፊዎች አሉ። አንደኛው የትግራይ፣ ሁለተኛው የአማራ፣ ሶስተኛው የኦሮሞ ሊቃን ሲሆኑ የነዚህ ማዕከል የራሳቸው ማህበረሰብ ነው። የራሳቸው ማህበረሰብ ታሪክ የሚሉትን ታሪክ ሁሉ ጊዜ ጋራ ነው። በአንድ ሀገር ውስጥ ያለ ታሪክ በየትኛው የጋራ ነው፣ ግን የራሳቸው የሚሉትን በማግዘፍና የሌሎች የሚሉትን በማንኳሰስ በታሪክ ሽሚያ ውስጥ በመዋጥ የሚጽፉ ከመሆናቸው አንጻር አሁንም በተመሳሳይ ካለፉት ከቀደሙት ሁለቱ ጋራ አንድ አይነት የሆነ ታሪካዊ ጠቀሜታ ቢኖረውም ነገር ግን በጥንቃቄ መመርመር ያለበት ታሪክ ሆኖ እናገኘዋለን። አራተኛው መደበኛ ታሪክ ጸሐፊዎች ወይም ደግሞ በትምህርት የበሰሉ ጉምቱ ፖለቲከኞች አንቱ የተባለ ታሪካዊ ፍተሻና ምርምር ያደረጉ በትምህርት ደረጃቸውም እጅግ የላቀ ደረጃ ላይ የደረሱ ሊበራል የምንላቸው ታሪክ ጸሐፊዎች አሉ። እነዚህ ታሪክ ጸሐፊዎች ታሪክን ከአንድ ምንጭ ቀድተው
ከላምጭ ጋር አጣክሰው እርስ በርስ በማስተያየት የተሻለ በሚሉት አግባብ ታሪክን ለማየት የሚማረምሩ ናቸው። መነሻዬ ታሪክ ምንድነው በራሱ? ስንል ከተወሰነ ጊዜና ቦታ የተወሰነ ክንውን እነማን እንዳደረጉት እንዴት መቼና ለምን እንደተደረገ የሚያጠና ሳይንስ ነው። ከሳይንሱ ባለፈ ግን በጣም ሊሰመርበት የሚገባው አላማው ምንድነው? አላማው ያለፈውን በማጥናት ያሁኑን በጥንታ ለመገንባትና የወደፊቱን ብሩህ ህይወት ለመመስረት ነው። ስለዚህ ያለፈውን በመናጠናበት ጊዜ ሌሎች ዓለማት እንዳደረጉት ሁሉ እጅግ በጣም ሰፊ ከሆነ የታሪክ አለላ ሰበዝ ውስጥ አልፎ አልፎ የወየቡ የጠየሙ ቅርንጫፎችን እናገኛለን። እነዚህን ቅርንጫፎች አስቀርተን ጠንካራ የሆኑት ነገሮች በመያዝ ትውልዱን ወደፊት ማሻገር የሚቻልበት ድል ቢፈጠር የኢትዮጵያ ታሪክ በአለማችን ከሚገኙ ታሪኮች ውስጥ እጅግ ገናና ነው። ለምሳሌ ታሪክን በሁለት ዋና ክፍሎች ከፍለን እንመልከት። ቀድመ ታሪክና የታሪክ ዘመን በመባል የሚታወቁት። ቀድመ ታሪክ የሰው ልጅ ጽሑፍ ከመጀመሩ ከሜሶፖታሚያ የሱሜሪያን ኩኒፎርም አጻጻፍ ዘዴ በፊት ያለው ጊዜ ሲሆን የዛሬ 6000 ዓመት፣ ከዛ ወደዚህ ያለው የታሪክ ዘመን ደግሞ ታሪክ ተብሎ ይታወቃል። ኢትዮጵያ የነሉሲ አርዲ ሰላም እና የተለያዩ አጽሞች መገኛ እንደመሆኗ ቀድመ ታሪክ ስንመለከት የመጀመሪያው መሰረተ ግንድ የሰው መሰረተ ግንድ ተብላ የምትታወቀው ኢትዮጵያ ናት። ይህ የሉሲ የአርዲ የሰላምና የሌሎች ቅሪተ አካሎች መነሻ የኢትዮጵያን የጋራ ታሪካችን ነው። ልክ በሌላው ዓለም አሜሪካ ውስጥ ስትመሰረት የነበሩት 13 መንግስታት ወደ ጎን 13 ቀለም ያላቸው ቀይና ነጭ ባንዲራ አላቸው። ከዛ በፊት የአሜሪካ ቀደምት ነዋሪዎች አሉ። ከዛም በኋላ በርካታ ሰዎች ገብተው አብርሃም ሊንከን ሲመረጥ ከ1861 እስከ 1865 ባለው የታሪክ ዘመን ውስጥ የአሜሪካ ግዛቶች ቁጥር 33 ስለሆነ 13ቱ ቀለማት እንዳሉ ሆነው 33 ኮከቦች ከ13 ኮከብ ወደ 33 ኮከብ አልፏል። አሁን ከ50 በላይ የአሜሪካ ግዛቶች ስላሉ የኮከቦቹን ቁጥር በዛው መልክ እያደገ ሄዷል። በአሜሪካ ውስጥ በ50ዎቹ ስቴቶች ውስጥ የተፈጠረ ታሪክ በ52 ስቴቶች ውስጥ የተፈጠረ ታሪክ የጋራ ታሪካቸው ነው። ግሪክ ውስጥ እንዴ የአቴንስ ዲሞክራሲ የሚባል አለ። ይህ የአቴንስ ዲሞክራሲ የአንድ መንግስታዊ ከተማ ብቻ ዲሞክራሲ ነው። ግሪኮች ከመዋሃዳቸው በፊት የራሳቸው ጦር፣ የራሳቸው አደረጃጀት፣ የራሳቸው መሪ ነበሯቸው። የተለያዩ መንግስታዊ ከተሞች አሉ። ለምሳሌ ስፓርታ፣ አቴንስ፣ ሚለቱስ፣ ሳሞስ፣ አራጎን፣ ቴብስ እና የመሳሰሉት። ዛሬ ከተዋሃዱ በኋላ ግን የአቴንስ ዲሞክራሲ የአንድ ከተማ ዲሞክራሲ የሁሉም የጋራ ዲሞክራሲ አድርገው ነው የሚወስዱት። ስለዚህ የኛ ታሪክ በእኛ ሀገር ውስጥ የተከናወነ የትኛውም ታሪክ የጋራ ታሪካችን ነው። የብቻ የሚባል ታሪክ የለም። ስለሆነም የቅድመ ታሪክ ያለው ታሪክ የጋራ የሁላችንም ታሪክ እንደሆነ መቀበል በጣም አስፈላጊ ነው የሚሆነው ማለት ነው። ሁለተኛ የሰው ልጅ ታሪክ በጀመረበት ጊዜ እኛ ጋር ስልጣኔ አብሮ በቅሏል። የዛሬ 6000 ዓመት ኢትዮጵያውያን ጤፍ፣ ዳጉሳ፣ ኑግና እንሰት ተክለዋል። ስለዚህ የስልጣኔ ታሪክ ብለን ብንወስድ በዓለም ውስጥ የመጀመሪያዎቹ ከሚባሉት ቀደምት ህዝቦች መካከል እንካተታለን ማለት ነው። ይህን የጋራ ታሪካችን ይዘን መተን ወደ አንድ ታሪካዊ ዳራ እንሂድ። የኢትዮጵያ ታሪክ የጋራ ታሪካችን ስለሆነ ልክ የአቴና ዲሞክራሲ እንደምንለው የገዳ ስርዓት ዲሞክራሲ አለ። የገዳ ዲሞክራሲ በኢትዮጵያ ውስጥ ከአቴና ዲሞክራሲ በእጅጉ የላቀ ነው። በጣም የተሻለ ዲሞክራሲ ነው። በዓለም ላይ ብናስተዋውቀው የውሃ ልክ ሆኖ መነሳት የሚችለው የገዳ ስርዓት መሆኑን ማየት እንችላለን። ለምን ብለን ብንጠይቅ በግሪክ ዲሞክራሲ 90% የሚሆነው ህዝብ ባሪያ ነው። ይሸጣል፣ ይለወጣል፣ እንደ ሰው አይታይም፣ እንደ ተናጋሪ እንስሳ ነው የሚታየው። በገዳ ዲሞክራሲ ብንመጣ ግን ወይም በገዳ ስርዓት ብንመጣ ግን ባሪያ የሚባል ነገር የለም። ሌላው ቀርቶ አባ ገዳው ወይም ደግሞ አባ ቦኩ ብለን ከዱላው ጋር አያይዘን የምንጠራው የማህበረሰቡ አፈ ጉባኤ ከሁሉም ጋር በሀብትም በየትኛውም አይነት ነገር እኩል ነው። ለጨፌ ወይም ለምክር ቤቱ ውሳኔ ተገዥ ነው የሚሆነው። ስለዚህ ይሄ አንድ ትልቅ ነገር ነው። ሁለተኛው በአቴና ዲሞክራሲ ሴቶች በምንም ተአምር አይሳተፉም። በገዳ ስርዓት ብንመጣ ግን ሲቄ ወይም ሲንቄ በሚባለው ስርዓታቸው አማካኝነት ከወንዶች የትኛውም አይነት በደል እንዳይደርስባቸውና ሴቶች በማህበረሰብ ውስጥ የተሻለ ቦታ እንዲኖራቸው የሚያደርጉበት አጠቃላይ ድባብ ወይም ደግሞ ሁኔታ እንዳለ እናያለን። በጥንቱ የግሪክ ዲሞክራሲ ውስጥ ሶሎኖቹ ወይም መሪዎቹ ተደጋግሞ መመረጥ ይችላሉ። ከንጉስ በላይ የገዘፉና ባሪያዎች የሚሸከሟቸው ናቸው። በገዳ ስርዓት ስንመጣ ግን በየ8 ዓመቱ መሪዎች የሚቀያየሩበትና ከ1467 እስካሁን በቦረና እና በጉጂ በተመሳሳይ ሁኔታ 71 እና 72 አባገዳዎች ያሉበት ሁኔታ እንመለከታለን።
ከዚህ ውጪ ሄደን ያክሱምን ሀውልት ብንመለከት ያክሱም ስልጣኔ ጋራ ስልጣኔች ነው ኢትዮጵያውያን የትም ቦታ ብንሄድ ያለም ህዝብ በሙሉ ያክሱም ስልጣኔ የሁላችንም ስልጣኔ እንደሆነ አድርጎ ነው የሚወስደው በዚህ ስልጣኔ ውስጥ በዛን ዘመን እንዴት አድርገው አንስተው እነዚህን ሀውልቶች እንዳቆማቸው እስከዛሬ አሜሪካ የጀርመን የአውሮፓ የተለያየ ሀገር የተመራማሪዎች ሊደርሱበት አልቻሉ ሀውልቱ የመጣው ከሌላ ቦታ ነው ካንዶ ጥድንጋ የተሰራ ነው እንዴት አድርገው አቆሙት ዛሬ ሶስት ቦታ ተቆርጦ ነው ጣሊያን ይወሰደችው እንዴት አድርገው አቆሙት በጣም የሚገርም ነገር ነው ከዚህ ውጪ እድሉን አግኝታችሁ የ11ዱን የላሊበላ ፍልፍላ ቤተ ክርስቲያናት ብትመለከቱ በዛ ዘመን ውስጥ አባ ዮሴፍ ተራሮች የሚገኙ ቀይ ድንጋዮች እጅግ በሚገርም ጥበብ ፍልፍለው እንዴት አይነት ብርሃን አስገብተው እንደሰሩት እስካይታወቅ ድረስ በእያንዳንዱ ቤተ ክርስቲያን ላይ ያለው ሀረክ እጅግ የተለያየ ጥበብ የተንጸባረቀበት ሆኖ መጥቷል በሙዚቃ ብንመጣ ግዝ እዝልና አራራ የሚባሉት ሶስት ዜማዎች ባጼ ገብረ መስቀል ግዜ ካሌብ አውጥቷቸዋል ስለዚህ እነዚህን አጠቃላይ ታሪኮቻችንን ብንመለከትና ብንደምር የጎንደር ስርወ መንግስት የጀጎል ግንብ የጥያት ክልድንጋዮች በየቦታው ያሉ ታሪኮቻችን የጋራ ታሪኮቻችንና የምንቆራባቸው ታሪኮች ናቸው ይህን ያነሳውት ለመነሻ ነው በቀጣይ ግዜ ስለ ፖለቲካዊ ዳራችን ወይም ደግሞ ታሪካችን የት ጋር ነው ትርክቱ የተበላሸው ወደሚለው ይሄዳል ለዛሬ እዚ ላይ በቃና አመሰግናለሁ